ዛሬ የምንማረው ቻፕተር 2 ላይ ክላስ ነው። ክላስ ምን እንደሆነ እናያለን። ኦብጀክት ምን እንደሆነ እንደዛው እናያለን ማለት ነው። እዚህ ውስጥ የምናያቸው ብዙ ኮንሰፕቶች አለ። ስለዚህ ተከታተሉ። እዚህ ውስጥ የምንማረው አንደኛ ኦፒ ኢን ቬሪ ዲቴል በሰፊው እናያለን ማለት ነው። ኦብጀክት ኦሪየንትድ ፕሮግራሚንግ በክላስ እና በኦብጀክት ላይ እንዴት ኮንሰፕቱ በጥልቀት እንዴት ማየት እንደምንችል እናያለን ማለት ነው። እዚህ ውስጥ ኮንቴንቱ ላይ ያለው ምንድነው? ሜምበር ሜትድስ ኤንድ ዘር ኮምፖነንትስ የሚል ነው። ሜምበር ሜትድ ማለት ምን ማለት ነው? የምናየው ይሆናል። እንደዛው ሜትዶች የራሳቸው ኮምፖነንት አላቸው። ዲክላሬሽን ላይ ኮምፖነንት አለው። ሁሉም የራሳቸውን ኮምፖነንት ወይም ብሎክ ኦፍ ኮድስ የሚባል ነገር አለ። እነሱን እናያለን ማለት ነው። ሌላ ደግሞ ኮንሰፕቱ እዚህ ውስጥ ያለው ኢንስታንሺዬሽን ኤንድ ኢኒሺያላይዜሽን ኦፍ ክላስ ዊዝ ኦብጀክት ማለት ነው። ኦብጀክት ክላስ ዲክላሬሽን ወይም ዲክሌር ስናደርግ ኦብጀክት ላይ ብዙ ነገሮች ይሰራል ማለት ነው። ክላስ ዲክላሬሽን ላይ ኢንስታንሺዬሽን ኦፍ ዘ ኦብጀክት አለ፣ ኢኒሺያላይዜሽን ኦፍ ዘ ቫልዩ ኦፍ ዛት ኦብጀክት አለ ማለት ነው። ግልጽ ነው። ኢንስታንሺዬሽን ማለት ክሬቲንግ አን ኦብጀክት ሪል ኦብጀክቱን ክሬት ማድረግ ከክላሱ ማለት ነው። ሌላ ደግሞ ኢኒሺያላይዜሽን ነው። ኢኒሺያላይዜሽን በብዙ ሜቶዶች ኢኒሺያላይዝ ማድረግ እንችላለን። ኢኒሺያላይዜሽን ማለት ቫልዩ አሳይን ማድረግ ማለት ነው። ስለዚህ ሌላ ኮንሰፕት ምንድነው? ሜትድ ነው። ብዙ ኮንሰፕቶች እዚህ ውስጥ አለ። ሜትድ ኦቨርሎዲንግ አለ። ዲክላሬሽን ኦፍ ዘ ሜትድ አለ። ደግሞ ቀጥለው አክሰስ ስፔሲፋየር የሚባል ነገር አለ። አክሰስ ስፔሲፋየር ማለት ምን ማለት ነው? አክሰስ ሞዲፋየር ማለት ነው። አክሰስ ሞዲፋየር ነው። To protect or to secure our application, we need to use access specifier or access modifier. Access modifier instance variable ሊሆን ይችላል or method of that class ሊሆን ይችላል። አክሰስ ሌቨሉ ለመገደብ የምንጠቀማቸው ኪወርዶች ናቸው እናያለን። ሌላ ደግሞ አክሰሰርስ እና ሙቴተርስ የሚባል ነገር አለ። ዋት ኢዝ አክሰሰርስ ዋት ኢዝ ሙቴተርስ እዚህ ውስጥ በሰፊ እናያለን። እዚህ ላይ እያንዳንዱን ነገር ትንትን እናያለን ማለት ነው። ሌላ ኮንሰፕት ምንድነው? ኮሊንግ ነው። ኮሊንግ ኦፍ ዘ ሜትድ and returning the value from that called or evoked method. ሜትድ ኮል ስናደርግ ቫልዩ ሪተርን ይሆናል። ስለዚህ እናያለን ማለት ነው። ሌላ ኮንሰፕት ምንድነው? ስታቲክ እና ኢንስታንስ ሜምበርስ ማለት ነው። ሜምበር ምን እንደሆነ በኋላ እናያለን። ክላስ ሜምበር የሚባሉ ኢንስታንስ ቫሪያብል እና ሜትዶች ናቸው። እነዚህ ክላስ ሜምበርስ ይባላሉ። ሌላ ኮንሰፕት ምንድነው? ኮንስትራክተር ነው። ኮንስትራክተር ማለት ነው? it is a special method። ሌላ ትርጉም የለውም። ስፔሻል ሜትድ ግን ስሙ ከክላስ ነው የሚወስደው ማለት ነው። ስቱደንት የሚል ኮንሰፕት ካለ or ዲክላሬሽን ካለ ከዛ ነው ስሙ የሚመጣ ማለት ነው። ስለዚህ ዲፎልት እና ፓራሜትራይዝድ የሆነ እንትን አለን ማለት ነው። ፓራሜትር አለን። ሌላ ኮንሰፕት ምንድነው? ኦቨርሎዲንግ ኮንስትራክተር ነው። ጀስት ላይክ ሜትድ ማለት ነው። ሜትድ ኦቨርሎድ ይደረጋል። ዲፎልትም ይኖራል ሜትዱ፣ እንደዛም ፓራሜትርም ይኖራል። ኦቨርሎድም ይደረጋል። ጀስት ላይክ performing the same action with different parameters and type ዳታ ታይፕም ሊለያይ ይችላል። አርጉመንቱም ሊለያይ ይችላል። ተመሳሳይ ነው፣ ግን እዚህ ላይ ልዩነቱ የሜትድ እና የኮንስትራክተር ምንድነው? ኮንስትራክተር ከክላስ ኔም ጋር ይመሳሰላል ማለት ነው። ስለዚህ እሱ በሰፊ እናያለን። in this concept ክላስ ምን እንደሆነ already እናውቃለን። it is a blueprint or prototype from which objects are created።
So we have to have a blueprint to instantiate or to create object from class። ስለዚህ ብሉፕሪንት ነው ማለት ነው፣ ዲዛይን ነው ማለት ነው። የመጀመሪያ ዲዛይን አድርገን ከዛ በኋላ ከዲዛይኑ ኦብጀክት ክሬት እናደርጋለን ማለት ነው እንደ ጃቫ አፕሊኬሽን ላይ። ሶ ኢት ሪፕሬዘንትስ ዋት ሴት ኦፍ አትሪቢዩትስ። ሶ ክላስ ምንድነው ሪፕሬዘንት የሚያደርገው? አትሪቢዩት እና ፕሮፐርቲ ነው። ፕሮፐርቲ ኢን አናዘር ኬዝ ኢት ኢዝ ዋት ሜትድስ። ስለዚህ ይሄ ሜትድ ዛር ዋት ኮመን ቱ ኦል ኦብጀክት ኦፍ ዋን ታይፕ። So in general, class declaration can include at least these components. Okay, so it includes these components. ስለዚህ ሁላችን እዚህ ላይ ፎከስ ማድረግ አለብን ማለት ነው። እዚህ ሞዲፋየር አለው። ክላስ ዲክሌር ስናደርግ ሞዲፋየር አለው። ክላስ ኪወርድ አለው። እቺ ክላስ ኪወርድ ናት። it is a reserved variables in Java. So ክላስ ምን አለው? ኔም አለው። ሌላ ኮንሰፕት ምንድነው? ሱፐር ክላስ አለ። ሱፐር ክላስ ማለት ፓረንት ክላሱ ማለት ነው። ስለዚህ ይሄ ፓረንት ክላሱ ዲክላሬሽን ውስጥ ጃቫ ክላስ ዲክላሬሽን ላይ ይቀመጣል ማለት ነው። ሌላ ደግሞ ኢንተርፌስ አለ። ሶ ይሄ ዲክሌር ስናደርግ ኢንተርፌስ ሊኖር ይችላል፣ ሱፐር ክላስ ሊኖር ይችላል፣ ሰብ ክላስም ማለት ነው። እዚህ ሱፐር ክላስ ካልኩ ሌላ ሰብ ክላስ እንደሚኖር ይታወቃል ማለት ነው። ደግሞ ቦዲ አለው። ክላስ የራሱ ምን አለው? ቦዲ አለው። ቦዲ ይከፈታል በምን? በኦፕን ብሬስ እና በክሎዝድ ብሬስ ይከፈትና ይዘጋል ማለት ነው። ሌፍት እና ራይት ብሬስ አለው ማለት ነው። ሶ ሌላ ደግሞ ክላስ ዲክላሬሽን ላይ ምን ብያለው? ሞዲፋየር አለው። ብያለው መጀመሪያ ላይ ሞዲፋየር አለው። እዚህ ጋር አያችሁ፣ ሞዲፋይ ማለት ፓብሊክ እና ወይ ዲፎልት ወይ ፓብሊክ ይሆናል ማለት ነው። ክላስ ወይ ፓብሊክ ወይ ክላስ ፕራይቬት እናደርግ። ምክንያቱም በኋላ አክሰስ ለማድረግ ሌቭሉ ከተገደበ ምንም ማለት ወይ ምንም መስራት አንችልም። ስለዚህ we have to declare our class in these two modifiers ፓብሊክ እና በዲፎልት ነው ዲክሌር የምናደርገው ማለት ነው። ሌላ ደግሞ ክላስ ምን አለው? ክላስ የሚል ኪወርድ አለው። እዚህ ጋር ኪወርድ አለው። ቀጥሎ ከኪወርድ ምን አለ? የክላሱ ኔም አለ ማለት ነው። ክላስ ኔም አለ ማለት ሰው ክላሱ ይታወቃል ማለት ነው። ሶ ይሄ ምንድነው የሚባለው? ክላስ ሄደር ነው የምንለው ማለት ነው። ከዚህ እስከዚህ ድረስ ያለው ክላስ ሄደር ነው። እዚህ ጋር ሄደር ነው የሚባለው ማለት ነው። ሶ እዚህ ውስጥ ብዙ ነገሮች አሉ። ኮምፖነንት ብያለሁ ቅድም። ክላስ ፊልድ ሊኖር ይችላል፣ ኮንስትራክተር ሊኖር ይችላል፣ ዲክላሬሽን ሊኖር ይችላል። ሜትድ ማለት ነው። ሜትድ እና ፊልድ እና ኮንስትራክተር ሊኖር ይችላል። So in this way we can declare our class. So the class body contains what? It contains constructor for initializing what? New object. New object initialize ለማድረግ we have to have constructor. And in the declaration of the field that provides the instance of the what? The class. የክላሱ instance provide ለማድረግ we have to declare fields. And we have to have what? Methods to implement the behavior of that class. And it is object. የክላሱን የኦብጀክትን behavior implement ለማድረግ we have to have method. So እዚህ ውስጥ declaration of the class ውስጥ ሜትድ አለ፣ ኮንስትራክተር ብሎክ አለ፣ ኔስትድ ክላስ ማለት እንደ ሱፐር ክላስ እና ሰብ ክላስ አለ፣ እንደ ኢንተርፌስም ሊኖር ይችላል። ሶ ይሄንን ይኖረዋል ማለት ነው ክላስ ዲክላሬሽን ላይ። So there is a way of creating an object in Java ውስጥ object create ለማድረግ or instantiate ለማድረግ we have at least these methods። እነዚህ ሜትዶች አለን ማለት ነው። by new keyword እና by new instance method, by kilo method, by deserialization, by factor method። በዚህ ኦብጀክት ክሬት ማድረግ እንችላለን ማለት ነው።
So we will see this all object creations. So ይሄ እዚህ ጋር ያያችሁ እነዚህን ኒው ኪወርድ የሚባል ኒው ምንድነው? it is going to creating the object for our class ለክላሱ ኦብጀክት ክሬት ለማድረግ የምንጠቀመው ኪወርድ ነው ማለት ነው። ሌላ ደግሞ ኒው ኢንስታንስ ሜትድ የሚባል ነገር አለ። ኒው ኢንስታንስ የሚል ይሄ ሜትድ ነው፣ ጃቫ ውስጥ ነው ያለው። ዶት ብላችሁ እንትን ብታደርጉ ታገኛላችሁ። ሌላ ደግሞ ክሎን ሜትድ ተጠቅመን ኦብጀክት ክሬት ማድረግ እንችላለን። ሶ እነዚህን በሰፊ እናያለን ማለት ነው። ሶ in the object creating or object instantiation, you know, we have class name አለን in the main method ውስጥ ነው። ይሄ main method ውስጥ ክላስ አለን፣ ክላስ ኔም ማለት ነው። ቀጥሎ የኦብጀክት ኔም አለ፣ የኦብጀክት ኔም አለ። so this new የሚል ኪወርድ ነው፣ ኦብጀክት ኢንስታንሺየት ያደርጋል ማለት ነው somewhere in the class. so new operator or keyword instantiates or creates a class by allocating the memory for new object and returning the reference to that memory. ስለዚህ ምን ሪተርን ያደርጋል ማለት ነው? ሪፈረንስ ነው። እዚህ ላይ ክላስ ኔም አለ፣ ኦብጀክት ኔም አለ። የኦብጀክት ሪፈረንስ ትባላለች። ሶ ዳታ ታይፕ የለውም፣ ዳታ ታይፕ የለውም። ባይ ዲፎልት ኦብጀክት ስለሆነ ሪተርን ያደርጋል ማለት ነው። ሶ ዘ ኒው ኦፕሬተር ኦልሶ ኢንቮክስ ዘ ኮንስትራክተር ምንድነው የሚጠራ ማለት ነው? ኮንስትራክተር ነው። እዚህ ጋር ክላስ ኔም የሚባል እዚህ ጋር ኮንስትራክተር ነው ማለት ነው። ይሄ ኮንስትራክተር ነው። አይ ሆፕ ይሄ በጣም ግልጽ ነው ብዬ አስባለሁ። ይሄ ምንድነው? የክላሱ ኔም ሆኖ ግን ኮንስትራክተር ነው። ኮንስትራክተር የክላሱ ኔም ነው የሚኖረው ማለት ነው። እዚህ ውስጥ ምንድነው ይሄ የሚያሳየው? ይሄ ምንድነው የሚያሳየው? ኢንፑት ነው። ኢንፑት ፓራሜትሮች አሉ። ባይ ዲፎልትም ማስቀመጥ እንችላለን። ዲፎልትም ሊሆን ይችላል ማለት ነው። ዲፎልት ከሆነ ቫሉ ምንድነው? 0 እና ኢንቲጀር ከሆነ 0 ነው። ስትሪንግ ከሆነ እዚህ ጋር እዚህ የተከፈተው ፓራንቴሲስ እዚህ የተከፈተው እዚህ ውስጥ ምንም እንደዚህ ኢንፑት ፓራሜትር ከሌለ ወይ 0 ነው፣ ስትሪንግ ከሆነ ነል ነው። ዲፎልት ቫሉ ዲስፕሌይ ያደርግልናል ማለት ነው። ሶ እዚህ ጋር እንዳያችሁት ኦልሞስት ቴስት አለ። ቴስት is what a class name or it is a class name. so this is what a class name ሆኖ ግን ኮንስትራክተር ነው፣ ኮንስትራክተር ነው የጠራ ማለት ነው። ሶ ይሄ አሁን አውትፑቱን በሰራ ቲ ዶት ብለን የሆነ ነገር ኮል ብናደርግ አውትፑቱ 0 ሆናል ማለት ነው። 0 እና ነል ነው የሚሆነው ማለት ነው። ዲፎልት ቫሉ ያወጣልናል። ሶ በዚህ ሁሉም አንደርስታንድ ማድረግ አለበት። ሌላ ደግሞ ዩዚንግ ክላስ ዶት ፎር ኔም ስትሪንግ ክላስ ኔም ሜትድ ኢንስታንስ ቫሪያብል ማለት ነው። ስለዚህ ፕሪዲፋይንድ ክላስ ነው። ኦልሬዲ ጃቫ ውስጥ ዲፋይን የተደረገው ነው። እዚህ ጋር ቴስት ኦብጀክት ይላል። ይሄ ክላስ ኔሙ ነው። ይሄ ኦብጀክት ሪፍራንስ ነው ማለት ነው። ሶ እዚህ ጋር ክላስ ዶት ብለን ስንጠራ ሌላ ኦብጀክት አለ ማለት ነው። ሶ what is this is ኢንስታንስ ኒው ኢንስታንስ የሚል ኦብጀክት አለ። ይሄ ምንድነው? ክላስ ነው። ገብቷል? እዚህ ጋር ክላስ ነው። ክላስ ዶት ኒው ኢንስታንስ ብለን ኦብጀክት ክሬት ማድረግ እንችላለን ማለት ነው። ኦልራይት። ሌላ ደግሞ ክሎን ሜትድ ነው። ክሎን ሜትድ ተጠቅመን ኦብጀክት ክሬት ማድረግ እንችላለን። እዚህ ጋር ምንድነው የሚያሳየው? በኒው ነው ክሬት አደረግነው፣ ግን እዚህ ላይ አያችሁ ክላስ ኔም ቴስት ቲ ዶት ክሎን ስንል ምን ይመጣል? የክሎን ኦብጀክቱ ይመጣልናል ማለት ነው። በዚህ መልክ ነው ክሎን ሜትድ ተጠቅመን ኦብጀክት ክሬት የምንችለው ማለት ነው። ደግሞ ሌላ ኮንሰፕት እዚህ ጋር አለ። ይሄ ምንድነው? ዲስሪያላይዜሽን። ይሄ ደግሞ it is a technique of reading an object from where saved state in the file in java ፋይል ውስጥ saved ስቴቶች አሉ።
እነዚህ ምንም አይነት እኛ የምንጽፈው ነገር የለም። ፋይል ኢንፑት ስትሪም ኦልሬዲ ጃቫ ውስጥ አለ። እኛ ይሄን ቫሪያብል ሪፈረንሱን እንሰጣለን። ከዛ እሱን ኮል አድርገን ከሴቭድ ስቴት እናመጣለን ማለት ነው። ከጃቫ ላይብራሪ እናመጣለን ማለት ነው። በዚህ ነው ኦብጀክት ክሬት ማድረግ የምንችለው። ደግሞ ኦብጀክት ኢኒሻላይዜሽን ላይ ሶስት መንገዶች አለን። way to initialize the object in Java. The first one is reference variables. reference variable ተጠቅመን ኦብጀክቱን ኢኒሻላይዝ ማድረግ እንችላለን። ደግሞ ሌላ በሜተድ ነው። ሜተድ ተጠቅመን ኦብጀክት ኢኒሻላይዝ ማድረግ እንችላለን። the third one is by constructor ነው። ኮንስትራክተር ማለት የክላሱ ስም ከሆነ ማለት ተመሳሳይ ስፔሻል ሜተድ ነው። ይሄ ለዲፎልት ወይም ኦብጀክት ኦፍ ዘ ክላሱን ኢኒሻላይዝ ለማድረግ የምንጠቀመው ስፔሻል ሜተድ ነው ማለት ነው። እዚህ ጋር ያያችሁ ስሩ ሬፈረንስ እንዴት ኦብጀክት ኢኒሻላይዝ ማድረግ እንችላለን የሚባል ነገር አለ። እዚህ ጋር ዲክሌር አድርገን ኢንቲጀር አይዲ እና ስትሪንግ ኔም ነው። እዚህ ጋር ስቱደንት የሚል ክላስ ኔም ነው። ይሄ ምንድነው? ክላስ ኔም ኦፍ የክላሱ ኔም እንትን ነው ማለት ነው። ኮንስትራክተር ነው። ግን እዚህ ጋር ኢኒሻላይዝ እናደርግ s1.id እዚህ ጋር ኢኒሻላይዝ አደረግን ማለት ነው። መጀመሪያ እዚህ ጋር ኢኒሻላይዝ አልሰራንም፣ ዲክሌር ነው ያሰራነው። እዚህ ዲክሌር ነው አደረግነው። አያችሁ ዲክሌር አደረግን እዚህ ጋር ግን እዚህ ጋር ስትሪንግም እዚህ ጋር ምን አደረግ ኢኒሻላይዝ አደረግን ማለት ነው። ይሄ በሬፈረንስ ነው። ሬፈረንስ ምንድነው? this is a reference variable በሱ ኢኒሻላይዝ አድርገን እዚህ ጋር አውትፑቱን እንሰራለን ማለት ነው። ግልጽ ነው ልጆች? ዌልካም we can also create a multiple object ክሬት ማድረግ እንችላለን። and we can store information through this reference variable ኦብጀክቶች ኢኒሻላይዝ አድርገን ስቶር ማድረግ እንችላለን። look at here እዚህ ጋር ኦብጀክት 1 እና ኦብጀክት 2 ክሬት አድርገናል። ስቱደንት 1 እና 2 ክሬት አድርገን ቫሉ እዚህ ጋር አሳይን እናደርጋለን ማለት ነው። this is what we call multiple object creation። ሁለትና ከሁለት በላይ ኦብጀክትን ክሬት አድርገን እዚህ ጋር ኢኒሻላይዜሽን እንሰራለን ማለት ነው። this is initialization። ይሄ s1.id 101 ቫሉ ነው አሳይን አደረግንለት። በዚህ መልክ ኦብጀክት ኢኒሻላይዝ ማድረግ እንችላለን ማለት ነው። ደግሞ ሌላ ኮንሰፕት ኢኒሻላይዜሽን ስሩ ሜተድ ነው። በሜተድ ተጠቅመን ኢኒሻላይዝ እናደርጋለን። እዚህ ጋር ያያችሁ እነዚህ ኢኒሻላይዝ የሆኑት ሜተዶች ናቸው። በዚህ ኢኒሻላይዝ እናደርጋለን። እዚህ ጋር ያያችሁ ኢንሰርት ሪካርድ የሚለው ሜተድ ነው። እዚህ ጋር አሳይን እናደርግለታለን፣ ስቶር እናደርጋለን። ስቶር አድርገን እችን ሜተድ እንጠራለን ማለት ነው። በኋላ ሶሪ ፎር ማይ ራይቲንግ ስታይል ከስት ዲክሌር ጎናችሁ። ኦኬ እነዚህ በጣም ቀላል ነው። ስታክ ሚሞሪ እና ሄፒ ሚሞሪ ምን እንደሆነ እናንተ ሪፈር አድርጉ። it's very much simple። ደግሞ ሌላ ምንድነው? initialization through constructor we will learn about constructor in Java later እናያለን። ግን እዚህ ጋር እንዴት አድርገን ኢኒሻላይዝ እናደርጋለን? how we can initialize by using constructor method ተጠቅመን ኢኒሻላይዝ እንዴት ማድረግ እንችላለን? እዚህ ጋር ኦብጀክቶች ምን ይሆናል? ክሬት ሆነዋል። እዚህ ጋር
አያችሁ ኢምፕሎይ ዋን ዶት ኢንሰርት ብለን ኢኒሻላይዝ አደረግ ማለት ነው። ሶ በዚህ መልክ ይሰራል ማለት ነው። ሌላ ደግሞ ፊልድ ነው። ፊልድ እንደምታውቅ it is a variable that found inside class. It is a part of class state ነው። each object has its own copy of each field. ሁሉም የራሳቸው ኮፒ ኦፍ ፊልድ አለ። ለምሳሌ እዚህ ጋር ኢንት ብዬ s1 ካልኩ ስቱደንት 1 ከሆነ ሁሉም አይዲ እንበልና ሁሉም ስቱደንት የራሳቸው አይዲ አላቸው ማለት ነው። እዚህ ጋር አይዲ አንዴ ነው። ስቱደንት አይዲ እዚህ ጋር ዲክሌር አድርጋል አይደል? ዲክሌር ያደርግም ግን የኔ አይዲ የራሴ ነው። it is a copy of it is own object የራሱን ኦብጀክት ማለት ነው። እዚህ ጋር በፕራይቬት ታይፕ ነው በሞዲፋየር ነው ዲክሌር ያደረገው። እዚህ ጋር ታይፑ ይቀመጣል። እዚህ ጋር ኔም ኦፍ ቫሪያብል ይቀመጣል ማለት ነው። ዲክላሬሽን ሲንታክስ ኦፍ ዘ ፊልድ ማለት ነው። ሶ ፐብሊክ ክላስ ፖይንት የሚል አለ። ሶ ፕራይቬት አለ፣ ኢንት አለ፣ ኤክስ this is what ታይፕ ነው። ይሄ አክሰስ ሞዲፋየር ነው። this is what name of the variables። ስለዚህ ፎር ዲክሌር ይደረጋል። ሌላ ደግሞ ኢንስታንስ ቫሪያብል ነው። ኢንስታንስ ቫሪያብል ምንድነው? ስታቲክ ቫሪያብል ምንድነው? ኢንስታንስ ቫሪያብልስ are declared in where in class but outside method in a constructor or in any block ሊሆን ይችላል። ግን ክላስ ውስጥ ነው ዲክሌር ነው። ይሄ ደግሞ ስታቲክ ቫሪያብል ነው። ስታቲክ ቫሪያብልስ it is known as static variables። static class የሚባለው static variable ነው which declared with static keyword in class but it is outside method in constructor። ተመሳሳይ ነው ግን በምንድነው? በስታቲክ ኪወርድ ነው። ስታቲክ int a ገባ ግልጽ ነው አይደል? እዚህ ጋር ስታቲክ int a ስታቲክ ፕራይቬትም ማስቀመጥ እንችላለን። ግን ስታቲክ ካል ኦሬዲ ስታቲክ ነው፣ ዳይናሚክ አይደለም ማለት ነው ይሄ ነገር። ሶ ይሄ በስታቲክ ይጀምራል። ይሄኛው ደግሞ በፕራይቬትም ሊቀመጥ ይችላል፣ በፐብሊክ በፕሮቴክትድም ሊቀመጥ ይችላል። ግን ይሄ ኢንስታንስ ቫሪያብል የሚባለው this is a variable that declared in the class which has no static የሌለው variable ማለት ነው። ኢንስታንስ ቫሪያብልስ are created when an object is created። እነዚህ ኢንስታንስ ቫሪያብልስ ሁለት ነው። አንዱ ክላስ ውስጥ ዲክሌር የምናደርገው፣ ሌላ ደግሞ ኢንስታንስ ቫሪያብል ኦብጀክት ክሬት ስናደርግ የምንጠቀመው ለምሳሌ ስቱደንት የሚል ክላስ ካለን ስቱደንት ከዛ s1 ኒው ስቱደንት ኦኬ እንደዛ አድርገን ዲክሌር ካደረግ this is what s1 is ኢንስታንስ ቫሪያብል or reference ቫሪያብል ነው። ሌላ ደግሞ ክላስ እዚህ ጋር ገብተን int b ምናምን ብለን እዚህ ጋር የምንገልጸው ክላስ ውስጥ ዲክሌር የምናደርጋቸው ቫሪያብሎች ናቸው። So static variables are created when the program starts and destroyed when the program stops። ፕሮግራም የሚጀምርና ፕሮግራም የሚቆም ላይ ዲስትሮይ የሚሆን ስታቲክ ቫሪያብሎች ናቸው። ልዩነቱ አያችሁ? It created when the program starts። Yes, created when an object is created when an object is created with the use of keyword new። የት ጋር ነው? ሜን ሜትድ ላይ ውስጥ ክሬት የሚሆን ቫሪያብል ነው። እዚህ ጋር ደግሞ ልዩነቱ አያችሁ? ዲፍረንሱ ይሄ ክላስ ውስጥ ነው፣ ይሄ ሜን ሜትድ ውስጥ ነው። ኢትስ ቬሪ ማች ሲምፕል። ይሄ ደግሞ
it created when the program is started and destroyed። ይሄ ነው ልዩነቱ ይሄ ነው። ሌላ ደግሞ ኢንስታንስ ቫሪያብል can be accessed directly by calling the variable name። ዳይሬክትሊ ኮል ማድረግ እንችላለን። ግልጽ ነው። ኮሊንግ በኮሊንግ ፋንክሽን ላይ እናያለን። እነዚህ የዛኔ ነው የሚጠሩት ማለት ነው። አክሰስድ ይደረጋል ማለት ዳይሬክትሊ by calling the variable name። አየ ኤጅ ከሆነ ኤጅ s dot age ኔም ከሆነ s1 ለምሳሌ ስቱደንት 1 ክሬት አድርገን ከሆነ s1 ዶት ኔም ብለን ቀጥታ የምንጠራው ኢንስታንስ ቫሪያብል ነው። ስታቲክ ቫሪያብል can be accessed by what calling with class name በክላስ ኔም የሚጠራ እዚህ ጋር ለምሳሌ ቴስት ዶት ኤጅ ከላይ ዲክሌር አድርገን ያደረግነው እዚህ ጋር መጥራት እንችላለን ማለት ነው። ይሄ በክላስ ኔም ነው ኮል የሚሆነው ማለት ስታቲክ ስለሆነ ማለት ነው። ላብ ላይ እናያለን። ላብ ሴክሽን ላይ እናያለን። however within the static method when instance variables are given accessibility they should be called using the fully qualified name object reference variable name object reference dot variable name s1 dot age s1 dot age ይሄ በክላስ ነው። ይሄ ኦብጀክት ሬፈረንስ ተጠቅሞ የሚጠራ ቫሪያብል ነው ማለት ነው። ዲፍረንስ ኦፍ ኢንስታንስ ቫሪያብል እና ስታቲክ ቫሪያብል ማለት ነው። ይሄን ካየን so instance variables hold what value that must be referenced by more than one method ከአንድ በላይ ሜትድ እና constructor or block or an essential part of object instance that must be present through the class. And this one they would this one static variable there would only be one copy of each class variable per class regardless of how many objects are created from it. So a difference is on member method ማለት ምን ማለት ነው? We will see it. member method እና their components. method is እንደምታውቁ method ምንድነው? a block of code ነው። It's a block of code which only runs when it is called. When it is evoked. So it is known as a class method. እነዚህ member method የሚባሉ or member የሚባሉ ክላስ ሜትዶች ናቸው። ለምንድን ነው እንደዚህ የተባለው? ክላስ ሜትድ እና አለ it is a code routine that belongs to the class or an object instance of the class. ይሄ member method የሚባለው it is what a routine that belongs to the class or an object instance of the class የክላሱ ሜትድ ከሆነ member method ነው ማለት ነው። so methods that belongs to the class are called class method ነው። ክላስ ውስጥ static method ሊባል ይችላል። ገባ? እዚህ ጋር ክላስ ሜትድ እና static ናቸው። methods that belongs to an object instance are called instance method. methods that belong to object instance method ነው or simply method ማለት ነው። ኢንስታንስ ሜትድ ነው። ክላስ ሜትድ የክላሱ ነው። ስታቲክ ሜትድ ከክላሱ ለምሳሌ የማትስ ክላስ ከሆነ ማት ዶት ስኩዌር ካል it is static method or class method ነው። ልዩነቱ ይሄ ነው ማለት ነው። so why we use method ለምንድን ነው? to reuse ኮዱ reuse ለማድረግ ነው። so define the code once you can just reuse it. Once you design or define this method in the class, you can just reuse that method again and again in all just classes. ሁሉም ክላስ ውስጥ መጥራት እንችላለን ማለት ነው። ሜትድ ፓራሜትር ማለት ሜትድ that declare with parameter ማለት ነው። methods frequently use method parameters to transfer data.
ዳታ ትራንስፈር ለማድረግ የምንጠቀመው ፓራሜትር ነው። ሶ when one object instance calls another object instance using method with parameter, so you call that messaging የሚባለው ማለት ነው። ሜሴጅ ፓስ እናደርግ information can be passed to the method as parameter. parameter act as what? variable ነው። ፓራሜትር ማለት ቫሪያብሎች ናቸው ወይ ቫሪያብል ናቸው ማለት ነው። ሶ እኛ የምንጠቀመው በምንድን ነው? በኮማ ነው። parameter 1 can be separated from the others by using comma. so ይሄን ነው ማለት ነው። ራይት እዚህ ውስጥ ክላስ ውስጥ we have this static method እና void ነው return value void ነው። የሜትድ ኔም ነው። ይሄ ምንድነው? ፓራሜትር ነው ማለት ነው። ሌላ ፓራሜትር ካለ እዚህ ጋር ኮማ በማድረግ እንጠቀማለን ማለት ነው። የሚቀበለው ኔም የሚል ዲስፕሌይ ያደርጋል። ሶ እዚህ ጋር ይሄን በምንድነው የተጠራው ማለት ነው? ቫልዩን ለያይ እንጂ አንድ ሜትድ ነው ማለት ነው። ሶ ይሄ ሜትድ ምን አለው? አርጉሜንት አለው። እዚህ ጋር ፓራሜትር አለው። እዚህ ጋር አርጉሜንት ነው የሚባለው ማለት ነው። so when a parameter is passed to the method it is called an argument. ምን ይባላል? አርጉሜንት ይባላል። so from the example above, f name is a parameter while lemma is or chala or ታደሰ are what? they are argumenቶች ናቸው እነዚህ። ይሄ ምንድነው የሚባለው? ፓራሜትር ነው ማለት ነው። creating method ላይ ወይ ሜትድ ክሬት እናደርግ we have syntax that common method or common formula for the creating method. so method የራሱን static void ኔሙ አለ የሜትድ ኔሙ አለ። እዚህ ፎር ክሬት እናደርጋለን ማለት ነው። so my method is a name of method. የሜትድ ኔም ማለት ነው። static means that this method belongs to the student class and not an object of the class. የስቱደንት ክላስ አይደለም እንጂ ግን it belongs to where? class ነው። this is what? void means that this method does not have any return value የሚመልስ ቫልዩ የለም ማለት ነው። so በዚህ መልክ ዲክሌር ማድረግ እንችላለን። ሜትድ ዲክላሬሽን ላይ we have access specifier or access modifier አለን ፐብሊክ ማለት ነው። ሪተርን ታይፑ ኢንት ነው። ሪተርን ታይፑ እዚህ ጋር void ከሆነ ቫልዩ የለም፣ ሪተርን ቫልዩ የለም። ሜትድ ኔም አለ ሳም የሚል ሜትድ ኔም አለ። ይሄ ፓራሜትር ነው፣ ፓራሜትር ሊስት ነው። ሶ እንደዚህ ዲክሌር ከደረገ ሜትድ ሄደር ነው የሚባለው ማለት ነው። ሜትድ ሄደር፣ ክላስ ሄደር፣ ሁሉም የየራሳቸው ሄደሮች አሉ ማለት ነው። ይሄ ነው የሚመስለው። ሌላ ደግሞ ምንድነው? ሜትድ ዲክላሬሽን ላይ ምን አለው? አክሰስ ስፔሲፋየር አለው። አክሰስ ስፔሲፋየሮች እንደሚታወቅ ፓብሊክ፣ ፕሮቴክትድ፣ ፕራይቬት ምናምን ዲፎልት ራሱ አክሰስ ስፔሲፋየር ነው። ሶ ኢት ዩዝስ ቪዚቢሊቲ ፎር ቪዚቢሊቲ ኦፍ ዘ ሜትዱ ከሌላ ክላስ ቪዚብል እንዲሆን ወይ አክሰስ እንዲደረግ የሚጠቅም ሌቨል ኦፍ አክሰስ ማለት ነው። አክሰስ ሌቨል ማለት ነው። ሌላ ምንድነው? ሪተርን ታይፕ አለ። ሪተርን ታይፕ ዳታ ታይፕ ነው። ኢንት ሊሆን ይችላል፣ ስትሪንግ ሊሆን ይችላል፣ ደብል ሊሆን ይችላል። እነዚህ ሪተርን ታይፖች ዳታ ታይፕ ናቸው ማለት ነው። so it may have primitive data type like int, void, many double ላ ሜትድ ኔም አለ። ሜትድ ኔም ለሜትዱ የምንሰጠው ኔም ማለት ነው። ፓራሜትር ሊስቶች አሉ። እንደ ክላሱ
ሜትድ የራሱ ምን አለው? የራሱ ሜትድ ቦዲ አለው ማለት ነው። ቦዲ እንደዚህ ይከፈትና እንደዚህ ይዘጋል። እዚህ ውስጥ ያለው ብሎክ ኦፍ ኮዶች አሉ፣ ስቴትመንቶች በዚህ አሉ። እንደዚህ ይሰራል ማለት ነው። ኔሚንግ አለ፣ ኖማክሌቸር ማለት ነው። ስም አሰጣጥ አለ ሜትድ ላይ። ዝም ብለን ሜትድ አንጽፈን ሩል አለው ጃቫ ላይ ኮንቬንሽን አለው። በዛ መልክ ነው ሜትዶች ስም የምንሰጠው። while defining a method, remember that the method name must be verb and start with lower letter. verb ነው start with lower case or letter ይጀምራል። if the method must has more than 1-2 words, ከአንድ ሁለት በላይ ወርዶች የተመሰረተ ሜትድ ከሆነ የመጀመሪያ ሜትድ ፈርስት ኔም ማለት must be verb followed by adjective or noun። የመጀመሪያ verb ነው፣ ቀጥሎ adjective or noun ነው ማለት ነው። ይሄ ሩል and the multi word method ኔሙ the first letter is each word the first letter is what lower, each word are upper case ናቸው። for example the first word except the first word ማለት ከመጀመሪያ ወርድ ይልቅ except ሌሎች consequently we have upper case or upper letterዎች አለ። multi ላይ እዚህ ጋር area of circle is small, of it is what capital, O is capital, circle is what capital። ከመጀመሪያ ሌተር ውጪ ሌሎች የመጀመሪያዎቹ ፊደላት በካፒታል ነው የሚጀምረው ማለት ነው። string comparison በዚህ መልክ ነው የሚጻፈው። ሲንግል ከሆነ እንደዚህ ነው፣ ስሞል ነው፣ በስሞል ነው የሚጻፈው ማለት ነው። it is also possible that a method has the same name as another method name in the same class. It's known as method overloading. አንድ ሜትድ ተመሳሳይ ስም the same name ካለና different performance of the work ብዙ ታስኮች የሚሰራ ከሆነ ስሙን አለያይተን ግን ፓራሜትሩ እና ዳታ ታይፑ አለያይተን መስራት ነው። ስማቸው the same ነው ማለት ነው። አዲሽን ከሆነ ሁለት ቁጥር የሚደምር ከሆነ x እና y ማለት ነው። አድ እንበልና and x እና and b እናስቀምጣለን። ሶስት ፊደላት ሶስት ኢንቲጀሮችን ደምሮ እንሰራለን። ሜትድ ከሆነ ሲሙን ተመሳሳይ ነው። አድ ነው in the bracket int a int b int c ሶስት ነገር ይደምርና ይሰራልናል ማለት ነው። so how many methods do you have in class? We have two methods, predefined method and a user defined method. እናያለን አንድ በአንድ። predefined method የሚባለው ጃቫ ውስጥ ኦልሬዲ ዲፋይን የተደረጉ ሜቶዶች ናቸው። they are already what define the java class libraries, so they are known as standardized library method or built-in library, built-in method ነው የሚባለው ማለት ነው። we can directly use these methods directly just by calling them in the program at any point. some predefined methods are length, already defined የተደረጉ ጃቫ ውስጥ ያሉ ሜቶዶች እኛ ዲክሌር ማድረግ ማንችላቸው ማለት ነው። equals, compare to እንደምታውቀው የመጀመሪያ lower case ሲሆን እቺ upper case ነው ማለት ነው። square, these all are predefined ናቸው። እኛ ዲፋይን ማድረግ አይጠበቅብንም። when we call any of the predefined method in our program, the series of codes are related to the corresponding method runs in the background that is already stored in the library. already library ውስጥ ያለ ማለት ነው። each and every predefined method is defined inside the class. so such print method is defined in the java print stream ውስጥ
ዲፋይን ተደርጓል። እኛ አይደለም ኦልሬዲ ጃቫ ክሬት አድርጓል። ሶ ኢት ፕሪንትስ ዋት statement that you write inside the method. for example print ብለን ጃቫ ስንል ጃቫ ፕሪንት አድርግልናል ማለት ነው። ሶ እነዚህ ፕሪንት ሜትዶች ወይ ፕሪዲፋይን ሜትዶች ጃቫ ላይብራሪ ውስጥ አሉ ማለት ነው። ዩዘር ዲፋይን የሚባል ደግሞ ከኛ ማይለይ ሁሌ